ሰላም ሰላም ውድ ተመልካቾቼ እንኳን ደህና መጣችሁ ለኔ ቻናል። ዛሬ ይዤላችሁ የመጣሁት ዶሮ በአትክልት በተለያዩ አትክልቶች የሰራሁትን ምግብ ይዤላችሁ መጥቻለሁ። ተወድታላችሁ ብዬ ገምታለሁ። ወደ አሰራሩ እንገባለን። አሁን የምጠቀመው ዶሮ እንግዲህ ይሄ ነው። እዚህ ጋር በጣም ተዘጋጅቶ ታጥቦ ምናምን ተዘጋጅቶ እንደዚህ ያለ ነው። ተቀምሞ ሁላ ነው። ግን እኔ በተጨማሪ እንደዚህ ታይም ምናምን ጨምርበታለሁ። ወይም በጣም ስለምወደው ነው። እኔ ሁሉ ጊዜ እጠቀመዋለሁ። ጊዜም ይቆጥባል። በጣም የሚጣፍጥ ነው። በጣም ቆንጆ ነው እና ይሄንን ነው የምጠቀመው። ይሄን እንደዚህ ካረኩበት በኋላ ብላክ ፔፐር ከላይ አረግበት። ኦልሬዲ ተቀምሟል፣ ግን እኔ ያው ትንሽ ጨምሬበት ነው። እንደዚህ አድርጌ በቃ ያው እንደዚህ አድርጌ እዚህ ጋር ያዘጋጀሁት ትሪ አለ፣ እሱ ላይ አድርገዋለሁ። ኦቨኔ ውስጥ ለአንድ ሁለት ሰዓት አበስለዋለሁ። ይህን እስከሚበስል በአትክልቶቼን ላልጬ ያዘጋጃለሁ። የምጠቀማቸው አትክልቶች እዚህ ጋር የምታያቸው ናቸው። እዚህ ጋር ብሮኮሊ አለ፣ ይህን ይጠቀማለሁ። ካሮት አለ፣ ፓስኒፕስ እና ድንች አለ። አሁን እነዚህን መላላጥ ጀምራለሁ። ይሄው ድንቹን አሁን እንግዲህ ልጬ ከትፌ በዚህ ሳይዝ አዘጋጅቻለሁ። አሁን እቀቅለዋለሁ። ያው እስቀቅለውም ግን በጣም ማላበስለውም በኋላ በዘይት ትንሽ አርጌ ኦቨን ውስጥ አርጌ ሮስት ስለማደርገው አሁን ትንሽ ገንፈል አርጌ አውጣውና በኋላ ደግሞ አሳያችኋለሁ እንዴት አርጌ ኦቨን ውስጥ እንደምከተው። ይሄ እዚህ ጋር ካሮቱን እና ፓስኒፕሱን
ልጪ አጥቤ እንደዚህ አርጌ ከትፈዋለሁ። አሁን ድስት ውስጥ ነው ያለው። ያው አንድ ላይ ያረኩበት ምክንያት ያው አንድ ላይ አርጌ ካብሰልኩት በኋላ ስለማሽ ስለማደርገው ለዛ ነው። አንድ ላይ አብስዬ በኋላ ማሽ ነው ማደርገው ነው። አሁን ቀቅለዋለሁ። ይሄው እዚህ ጋር እንደምታዩ ድንቹ እንደዚህ ትንሽ ፈርከስ ማለት እስከሚሆን ድረስ አብስየዋለሁ። አሁን እዚህ ጋር ማድርገው ነው ትንሽ ዘይት አድርጋለሁ። እዚህ ጋር ደግሞ እርድም ጨምራለሁ። እርድ ለከለሩም ለጣዕሙም ማለት ነው። እርድ ትንሽ ጨምራለሁ። እንደዚህ አድርጌ ይሄን ድስቱን እንደዚህ አገላብጠዋለሁ በደንብ። አሁን እንደምታዩት እዚህ ጋር የማብሰያ ትሬይ ላይ ገልብጨዋለሁ። እዚህ ጋር የምጨምረው ብላክ ፔፐር አድርጋለሁ። እዚህ ጋር ብላክ ፔፐር ጨምራለሁ። አሁን እንደዚህ ካደረኩ በኋላ ማድርገው ኦቨኔ ውስጥ ሮስት አድርገዋለሁ። እየመጣው ቼክ እያደረኩ መብሰሉ እዛ ውስጥ አድርጌ አብስለዋለሁ በድጋሚ። እዚህ ጋር አሁን ያው ካሮቱና ፓስሊስ እንደዚህ አድርጌ ቀቅየዋለሁ። አሁን እዚህ ጋር እኔ የምጨምረው የገበታ ቅቤ ነው። ለዳቦ የምንጠቀምበትን ትንሽ እንደዚህ ቅቤ አድርጋለሁ። ከዛ ያው ይህንን እኔ ማሽ አድርገዋለሁ። እንደዚህ ያደርኩኝ ፈጭዋለሁ። እዚህ ጋር ትንሽ ጨው ጨምራለሁ። እዚህ ጋር ደግሞ ትንሽ ብላክ ፔፐርም አድርጋለሁ። በዚህ መልኩ እንደዚህ አድርጌ ጨርሰዋለሁ ማለት ነው። በኋላ ሳቀርቦ ደግሞ አሳያቸዋለሁ። ዶሮችን አብስዬ ይሄን መስለዋቸዋል። በጣም ነው የሚያምረው። እንደዚህ ሆኖ በስሏል። እኔ አሁን አውጥቼ ከትፈዋለሁ እዚህ ላይ። ያ ዶሮ እንግዲህ እንደዚህ ሆኖ በስሎ ወጥቷል። ይሄ ዶሮ እንግዲህ የዶሮ ግማሽ አካሉ ነው። እዚህ ጋር አሁን ቆርጬ አሳያቸዋለሁ።
እኛ ቆዳውን ለነገሩ እንጠቀመዋለን እንዳለ ቅመሙ ምንም ያለው ቆዳው ላይ ስለሆነ አልጥለውም ቆዳውን ያቻ አጥንቱ በጣም ነው በቀላሉ እንደዚህ የሚወጣ አያስቸግረው በጣም እንደዚህ በቀላሉ እንደዚህ ፍርስርስ ነው የሚለው በደንብ ስለበሰለ እንግዲህ ያው እንዳያችሁት የወጣው ሁለት አጥንት ብቻ ነው እዚህ ጋር አንድ አለ እና ቀድሜ ያወጣሁት ነው በቃ እዚህ ጋር ውሃ እያፈላሁ ነው ይሄ ውሃዬ ደግሞ ለእንትን ነው እንደዚህ አይነት ግሬቪ አለ እሱንም ለድረሲንግ በሉት ወይም ደግሞ እንደዚህ ይሄን ጨምራን ነው ከላይ የምንመገበው እና ይሄንን አድርጋለሁ ያው ብዙ ማብሰል ይሄን አያስፈልግም ዝም ብሎ እንትን ማለት ነው ትንሽ ውሃው ሞቅ ሲል ያው ይሄን ከጨመርን በኋላ ለትንሽ ደቂቃ ነው እንደዚህ ምናምን ተከትከው ከዛ ወዲያው እናወጣዋለን እዚህ ጋር ይሄው እንደምታዩት ድንቼም እንደዚህ ሆኖ ጥብስ ብሎ በኦቨን እንደዚህ በስሎ ወጥቷል አሁን እንግዲህ ሁሉም ነገር ስለደረሰ ሳህን ላይ አዘጋጅቼ ያሳያቸዋለሁ እዚህ ጋር እንግዲህ ሁሉንም ነገር አድርጌ ሳህን ላይ አለ ከዶሮም አለ ከሁሉም ከአትክልቱም አለ እዛ ጋር ደግሞ ያላሳየኋችሁ ይሄ ፔስትሪ አለ እንትን ነው የዮርክሻር ፑዲንግ የሚባል ነው እኔ አልሰራሁትም እሱ ያው ከበረዶ ቤት ውስጥ አውጥቼ ነው ያበሰልኩት ይሄን ይመስላል አሁን እዚህ ጋር ያዘጋጀሁትን ቅድም የሶሱን ከላይ አድርግበታለሁ እኛ በሱ ነው የምንመገበው እና እሱን ከላይ እንደዚህ አፈሳለሁ እንግዲህ ይሄ እኔ የምኖርበት ሀገር የእሁድ እሁድ የሚበላ ትራዲሽናል ምግብ ነው እኔ ግን ያው በተቻለኝ አቅም በየእሁዱን ባልሰራውም እሁድ እሁድ ከቻልኩኝ ይሰራዋለሁ ብዙ ጊዜ ይሰራዋለሁ ልጆችም ስለሚወዱት ያው ብዙም ስለማያስቸግር ለዛ ነው እና ይሄን ይመስላል የሰራሁት ስላያችሁኝ በጣም ከልቤ አድርጌ አመሰግናለሁ በሌላ ቪዲዮ እስከምንገናኝ ሁሉንም በጣም እያመሰገንኩ እሰናበታለሁ ባይ